ሰላም ጤና ይስጥልን የተከበራችሁ አድማጮቻችን አሁን ዜና እናሰማለን ዜናውን የማቀርብላችሁ ጉሳይ ተዘራ ነኝ በቅድሚያም ርዕሰ ዜናዎቹ በጠቅላይ ሚኒስትር አብይ አህመድ አስተዳደርና በህዋቶች መካከል የጎላ ልዩነት ተፈጥሯል የትግራይ ክልል መንግስት የኢትዮጵያ ቴሌቪዥንን ሲከስ የህዋት ካድሬዎች ከመቼውም ጊዜ በላይ ጠቅላይ ሚኒስትሩን በማንቋሸሽ ስራ ላይ ተጠምደዋል በኢትዮጵያ የሰብአዊ መብቶች እንዲከበሩ የሚያስገድደውና ለአሜሪካን ምክር ቤት የቀረበው SR-168 እንዲጸድቅ ግፊት ለማድረግ መነሳታቸውን አንዲት ከፍተኛ የዩናይትድ ስቴትስ ምክር ቤት ሴናተር አስታወቁ። በቅርቡ ከሐላፊነታቸው የተነሱት የደንነት ሹሙ አቶ ጌታቸው አሰፋ የዶክተር አብይን መዋቅር ለመምታት እየሰሩ መሆናቸውን ምንጮች አጋለጡ። በጀነራል ከማል ገልቹ የሚመራው የነጻ ኦሮሚያ አንድነት ፓርቲ ወደ ሀገር ቤት ሊገባ መሆኑ ተገለጸ። በደቡብ ክልል የተለያዩ ከተሞች ታላቅ ሰልፎች እየተደረጉ ነው። ዜናዎች በዝርዝር በጠቅላይ ሚኒስትር አብይ አህመድ አስተዳደርና በህዋቶች መካከል የጎላ ልዩነት ተፈጥሯል። አለመግባባቱ እየተባባሰ የመጣው በህዝብ ተቃውሞ አጣብቂኝ ውስጥ የገባው ህዋት ከድርጅታዊ አሰራርና ህግ ውጪ መቀሌ ላይ በጠራው ስብሰባ አብሮ ባሳለፈው ውሳኔ ራሱን ነጥሎ በማውጣት ኢህአደግን ተጠያቂ ለማድረግ በመሞከሩ ነው። በተለይ የአልጀርሱን ስምምነትና ወደ ግል ይዞታ እንዲዛወሩ ውሳኔ የተላለፈባቸውን ድርጅቶች አስመልክቶ ጠቅላይ ሚኒስትሩ መግለጫ መስጠታቸውን እንደ ትልቅ ጉድፍና ስተት ነቅሶ ዶክተር አብይን የነቀፈው ህወሓት በአጠቃላይ በአመራሩ ላይ ቅሬታ እንዳለውና ለዚህም አስቸኳይ የግምገማ መድረክ እንዲጠራለት ጠይቋል። ባለፉት 27 ዓመታት ያገዛዝ ዘመን ህወሓት በተቃዋሚ ፓርቲ ድምጸት መግለጫ ሲያወጣና የራሱንና ድርጅት ኢህአደግን ሲከስ ያሁኑ የመጀመሪያው ነው። ስለሆነም የትግራይ ክልላዊ መንግስት በትናንትናው ዕለት የኢትዮጵያ ቴሌቪዥንን ከሷል። የክልሉ መንግስት ለቴሌቪዥን ድርጅት በጻፈው ደብዳቤ በቅርቡ ፌደራሊዝምን አስመልክቶ በተደረገ ውይይት ላይ ተጋባዥ የነበሩት አቶ ሲሳይ መንግስቴ የደርግን ቃላት በመጠቀም የትግራይ ህዝብ ላይ አደገኛ ቅስቀሳ አድርገዋል በማለት ነው። ኢቲቪ ይህንን ንግግር መቁረጥ ሲገባው እንዳለ ማስተላለፉ ስተት ነው ያለው የክልሉ መንግስት ከቅርብ ጊዜ ወዲህ በኢቲቪ የሚተላለፉ ፕሮግራሞች በትግራይ ህዝብ ላይ ያነጣጠሩና ጥላቻን የሚያሳድሩ ናቸው በማለት ከሷል። አቶ ሲሳይ መንግስቴ በፌደራሊዝም ዙሪያ በተደረገው ነጻ ውይይት ህወሓት ከመነሻው ጀምሮ የአማራን ህዝብ እንደ ጠላት እንደሚቆጥር እንዲሁም ባለፉት አመታት በአማራዎችና በኦሮሞዎች መካከል ሆነ ብሎ ግጭቶችንና ጥላቻዎችን ሲፈጥር እንደቆየ ነው የተናገሩት። አቶ ሲሳይ በዚሁ ንግግራቸው በጥንቃቄ የትግራይ ህዝብን ከህወሓት በመለየት ይህ የህወሓት ክፋትና ተንኮል ደጉን የትግራይ ህዝብ አይወክልም በማለትም ተናግረዋል። ይሁንና ሁሌ አደጋ ባንዣበበበት ቁጥር የትግራይን ህዝብ እንደመጨረሻ ምሽግ የሚወስደው ህወሓት ድርጅቱ ሲነቀፍ ልክ የትግራይ ህዝብ እንደተነቀፈ በማስመሰል ኢቲቪን ከሷል። ይህ በእንዲህ እንዳለ የጠቅላይ ሚኒስትር አብይ አህመድ መንግስት ትናንት ባወጣው መግለጫ ሰሞኑን በየቦታው የተፈጠሩ ካሉ ግጭቶች ጀርባ ያሉት ጅምሩን የለውጥ እንቅስቃሴ ለማደናቀፍ ሴራ እየጎነጎኑ ያሉ ወገኖች መሆናቸውን በግልጽ ማሳወቁ ህዋቶችንና ደጋፊዎቻቸውንም አበሳይቷል። የተጀመረውን የለውጥ ጉዞና አገራዊ ድባብ ጠብቆ ማስቀጠል የእያንዳንዱ ዜጋ ኃላፊነት መሆን አለበት በሚል ርዕስ መንግስት ባወጣው መግለጫው በየቦታው የተፈጠረ ያለው ግጭት በምንም መስፈርት ህብረተሰቡን የማይወክልና የተጀመረው የለውጥ ሂደት ባልተዋጠላቸው አካላት ጠንሳሽነት እየተመራ እንደሆነ ከወዲሁ መገንዘብ ይቻላል ብሏል። መግለጫው አክሎም ይህን መሰል ጥፋትና ግጭት ያቀነባበሩትና
ሁከቱን ያባባሱት አካላት አላማ አሁን በአገራችን የተገኘውን አንጻራዊ ሰላም ማወቅ መንግስት እየገነባው ያለውን አገራዊ አንድነት መናድና በአጠቃላይ አገራችን የጀመረችውን ውጤታማና ፈጣን የሪፎርም እንቅስቃሴ ማደናቀፍ መሆኑም አጠያይቅም ይላል። በማከለም በመንግስት የለውጥ መሪነት ከቀውስ ለመውጣት የተጀመረው ጥረት እየሰመረ ነፍጥ አንስተው ሲፋለሙ የነበሩ ወገኖቻችን ሳይቀሩ የሰላም ጥሪ ተቀብለው ለአገር ግንባታ መሰለፍ በጀመሩበት በዚህ ታሪካዊ ወቅት የግል ጥቅምን ታሳቢ አድርገው ህዝብን ከህዝብ ለማጋጨት የሚያደርጉትን ሩጫ መክታት ከእያንዳንዱ ኢትዮጵያዊ የሚጠበቅ ወቅታዊ ተግባር ነው ሲል መግለጫው ለኢትዮጵያ ህዝብ ጥሪውን ያቀርባል። የመግለጫው ይዘት ያበሳጫቸው የህወሓት አባላትና ደጋፊዎች በማህበራዊ ሚዲያ በግልጽ መግለጫው እኛ ላይ ያነጣጠረ ነው በማለት በጠቅላይ ሚኒስትር አብይ አህመድና በአስተዳደራቸው ላይ በዘመቻ መልክ ተቃውሞዎችንና ስድቦችን እየሰነዘሩ ይገኛሉ። በተለይ ከቀናት በፊት ህወሓት ያወጣውን የማስፈራሪያ መግለጫ ተከትሎ የጠቅላይ ሚኒስትሩ ህዝባዊ ድጋፍ ይበልጥ እየጨመረ መምጣቱ ከፍ ያለ ስጋት ያሳደረባቸው የህወሓት አባላት የህወሓት ሹመኞችን ከስልጣን የማንሳት ሂደት ሊቆም ይገባል በማለት እስከ መጠየቅ ደርሰዋል። ከአራቱ የህወሓት ድርጅቶች እስካሁን ድረስ በርካታ አዛውንቶችና ነባር አመራሮች የሚገኙት በህወሓት ውስጥ ቢሆንም ህወሓት በመግለጫዋ ላንጋፋ አመራሮች እውቅናና ቦታ ይሰጥልኝ ማለቷ ብዙዎችን አስገርሟል። በኢትዮጵያ የሰብአዊ መብቶች እንዲከበሩ የሚያስገድደውና ለአሜሪካን ምክር ቤት የቀረበው SR-168 እንዲጸድቅ ግፊት ለማድረግ መነሳታቸውን አንዲት ከፍተኛ የዩናይትድ ስቴትስ ምክር ቤት ሴናተር አስታወቁ። በአሜሪካን ምክር ቤት የማሳቹሴት ክፍለ ሀገሯ ሴናተር ክብርት ኤልዛቤት ዋረን በኢትዮጵያ ሰብአዊና ዲሞክራሲያዊ መብቶች ሳይሸራረፉ ይከበሩ ዘንድ የእርሳቸውም ጽኑ ፍላጎት መሆኑን በመጥቀስ ለዚህ የሚረዳውን HR-168ን ለማገዝና እስከ መጨረሻው ለመክፋት 30ኛዋ ሴናተር ሆነዋል። በኢትዮጵያ ዲሞክራሲያዊ አስተዳደር እንዲሰፍን የሚደረገውን ዘመቻ በመቀላቀሌ ትልቅ ክብር ይሰማኛል ብለዋል ሴናተር ኤልዛቤት። ወይዘሮ ዋረን ለዩናይትድ ስቴትስ ምክር ቤት ከማሳቹሴት ክፍለ ሀገር የተመረጡ የመጀመሪያዋ ሴት ሴናተር ናቸው። ወይዘሮ ኤልዛቤት በምክር ቤቱ በዲሞክራቶች ዘንድ ከፍተኛ ተጽዕኖ ፈጣሪ ከሆኑት ሴናተር መካከል አንዱ በመሆናቸው የእርሳቸው መቀላቀል HR-168ን ከጥግ ለማድረስ የተጀመረውን ትግል በማሳካት ረገድ ትልቅ አስተዋጽኦ ይኖረዋል ተብሎ ይጠበቃል። በቅርቡ ከኃላፊነታቸው የተነሱት የደህንነት ሹሙ አቶ ጌታቸው አሰፋ የዶክተር አብይን መዋቅር ለመምታት እየሰሩ መሆናቸው ምንጮች አጋለጡ። መረጃውን ያደረሱን የደህንነት ምንጮች እንደሚሉት የብሔራዊ መረጃና ደህንነት ዋና ዳይሬክተር የነበሩት የህወሓቱ ስራ አስፈጻሚ አቶ ጌታቸው ከኃላፊነታቸው መነሳታቸውን ተከትሎ በሁሉም ክልሎች የነበራቸውን የግንኙነት መረብ ወይም ሰንሰለት በመጠቀም ሀገሪቱን ለማበጣበጥ እየሰራ ነው። አቶ ጌታቸው አሰፋ በየቦታው ግጭት እንዲለኩሱ መመሪያ ለሰጧቸው በደህንነቱ መዋቅር ውስጥ ላሉ ታዛዦቻቸው የማወርድላችሁን መመሪያ መቀበል ከተሳናችሁ አሁን የመጣው የኢህአደግ አመራር እናንተንም ጨምሮ ከስራችሁ ያስወግዳችኋል፣ ሊያስራችሁም ይችላል። ስለዚህ ከፊታችን የተደቀነብንን አደጋ በድል ለመወጣት ከፈለጋችሁ የምላችሁን ፈጽሙ የሚል መልእክት አስተላልፈዋል። በየጊዜው የማወርድላችሁን መመሪያ በንቃትም ጠብቁ በማለት ሀገር ለማበጣበጥ ንቁ ሆነው እንዲጠብቁም አሳስበዋቸዋል። የቀድሞው የደህንነት ሹም በዚህ ሴራ ውስጥ በዋናነት የደህንነቶቹን አቶ ሽፈራው ሽጉጤንና አቶ ሲራጅ ፈርጌሳን ከጎናቸው ማሰለፋቸው የተነገረ ሲሆን ከብአዴን በኩል ደግሞ አቶ አለምነው መኮንንና አቶ በረከት ስምኦን ከጎኑ መቆማቸውም ታውቋል። እስካሁን በተጨባጭ ማረጋገጥ ባይቻልም ከኦህዴድ በኩል የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ የሴራው አካል መሆናቸው እየተነገረ መሆኑንም ምንጮች አመልክተዋል። የሶማሌ ክልሉ ርዕሰ መስተዳድር አቶ አብዲ ኤሌና በርካታ የህወሓት ጀነራሎች የቀድሞው የደህንነት ሹም ያሰቡት እንዲሳካ ከፊት መስመር እንደሚሰለፉም ማረጋገጫ መስጠታቸውም ታውቋል።
በየቦታው ግጭቶችን በመቀስቀስ የተጀመረው ሴራ ዋነኛ ዓላማው ቀስ በቀስ ሊውጠን እየሰራ ነው ያሉትን አዲሱን የዶክተር አብይን መዋቅር መምታት ነው ተብሏል። የጠቅላይ ሚኒስትር አብይ አስተዳደር ትናንት ባወጣው መግለጫ በአሁኑ ወቅት በየቦታው ከሚከሰቱ ግጭቶች ጀርባ ጅምር ለውጡን ለመቀልበስ ያሰፈሰፉ ኃይሎች አሉ በማለት በግልጽ ይፋ ማድረጉ ይታወቃል። ስለሆነም ያንዳንዱ ኢትዮጵያዊ በነገታቸው አሰፋ ሴራ ተጠልፎ ባለመውደቅ የኩይ ዓላማት ፈጻሚ እንዳይሆን ሊጠነቀቅ ይገባል ሲሉ መረጃውን ያደረሱን ወገኖች ጥሪ አቅርበዋል። በጀነራል ከማል ገልቹ የሚመራው የነጻ ኦሮሚያ አንድነት ፓርቲ ወደ ሀገር ቤት ሊገባ መሆኑ ተገለጸ። ድርጅቱ ባወጣው መግለጫ ወደ ሀገር ቤት ገብቶ ትግሉን መቀጠል በሚችልበት ሁኔታ ዙሪያ ከመንግስት ጋር ለመደራደር ልዑካን መላኩንም አስታውቋል። ጀነራል ከማል ገልቹ በሰራዊቱ ውስጥ በኦሮሞች ላይ ፈጸማል ያሉትን በደል በመቃወም ከ300 በላይ ወታደሮችን አስከትለው ወደ አስመራ መግባታቸው ይታወቃል። ከሳምንታት በፊት በኦቦ ሌንጮ ለታ የሚመራው የኦሮሞ ዲሞክራቲክ ግንባር አመራር ልዑክ አዲስ አበባ መግባቱ ይታወቃል። እንዲሁም የቀድሞ የኦህዴድ መስራችና የሥራ አስፈጻሚ የነበሩ አቶ ዮናታን ዱቤሳና የመከላከያ ሰራዊት አባል የነበሩት ኮሎኔል አበበ ገረሱ ከቀናት በፊት ከጠቅላይ ሚኒስትር አብይ አህመድ ጋር ከግብጽ ወደ አዲስ አበባ ገብተዋል። በደቡብ ክልል የተለያዩ ከተሞች ታላቅ ሰልፎች እየተደረጉ ነው። የትንሳኤ ምንጮች እንደዘገቡት በሐዋሳ፣ በሶዶ፣ በአረቃና በተለያዩ ከተሞች በሺዎች የሚቆጠሩ ነዋሪዎች አደባባይ በመውጣት ሰሞኑን በሐዋሳ ከተማና በአንዳንድ የኦሮሚያ አካባቢዎች ወላይታዎች ላይ ተፈጽሟል የተባለውን ጥቃት ሲያወግዙ ተደምጠዋል። በሐዋሳው ግጭት 3 ሰዎች ሲገደሉ በርካቶች መቁሰላቸው ተነግሯል። ከደቡብ ክልል ብዙ ህዝብ የሚኖርበት ዞን ወላይታ መሆኑ ሲታወቅ አብዛኞቹ የዞን ከተሞች ተቃውሞውን መቀላቀላቸውም ታውቋል። ከሰሞኑ በወልቂጤና በሐዋሳ ከተከሰቱት ግጭቶች ጀርባ የህወሓትና የጉዳይ አስፈጻሚዎቻቸው የነሽፈራው ሽጉጥ እጅ እንደሚኖርበት ብዙዎች ያምናሉ። የተከበራችሁ አድማጮቻችን የዕለቱ ዜና እዚህ ላይ አበቃ።